ሙስናና ብልሹ አሰራሮች በመንግስትና በህዝብ ሀብት ላይ የሚፈጸሙ ወንጀሎች በመሆናቸው ህብረተሰቡ በቁርጠኝነት ሊታገላቸው እንደሚገባ ተጠቆመ። በዓለም ደረጃ ለ20ኛ ጊዜ በአገራችን ደረጃ ለ19ኛ ጊዜ የሚከበር የጸረ ሙስና ቀን በዓል ሙስና የጋራ ጥላታችን ነው በህብረት እንታገል በሚል መሪ ቃል በፓናል ውይይት በሆሳና ከተማ ተከብሯል። ናሆም ዮሐንስ ተጨማሪ አለው። የሆሳና ከተማ አስተዳደር ምክትል ከንቲባና የሥራ ዕድል ፈጠራና የኢንተርፕራይዞች ልማት ጽሕፈት ቤት ኃላፊ አቶ ኤርሚያስ ባፋ እንደገለጹት ሙስናና ብልሹ አሰራሮች በመንግስትና በህዝብ ሀብት የሚፈጸሙ ወንጀሎች በመሆናቸው ህብረተሰቡ በመገንዘብ ከራስ ጀምሮ በቁርጠኝነት ሊታገላቸው እንደሚገባ አሳስበዋል። አክለውም ሙስናና ብልሹ አሰራሮች ለማስቆም ከራስ ጀምሮ ውሳኔ የሚጠይቅ በመሆኑ ጉዳዩ ውጫዊ ከማድረግ ይልቅ ሁሉም ዜጋ የጉዳዩ ባለቤት በመሆን በጸረ ሙስና ትግሉ ተሳትፎን በማሳደግ በየደረጃው የሚገኙ የህብረተሰብ ክፍሎችና የሚመለከታቸው የመንግስት ተቋማት የተደራጀ የሙስና ትግል በማድረግ መከላከል ይገባል ብለዋል። ሙስና የሁሉም ሰው ጠላት ነው። በህብረት እንታገል። ሁላችንም ይህ መረጃ በደንብ እንድናስበው ወይም እንድናፈልጋል። ሙስና የሁሉም ሰው ጠላት ነው፣ የሁላችን ጠላት ነው። ስለዚህ ይህን ሙስና በተናጠል ሳይሆን በህብረት እንታገል። የሆሳና ከተማ የሥነ ምግባርና ጸረ ሙስና ጥምረት ቡድን መሪ አቶ ንጉሴ ተመስገን በበኩላቸው መንግስት ለጸረ ሙስና ትግል በሰጠው ትኩረት ከላይ እስከታች ባሉ መዋቅሮች የጸረ ሙስና ግብረ ኃይል በማቋቋም ሙስናና ብልሹ አሰራሮችን ቀድሞ የመከላከል ስራ እየተሰራ ይገኛል ብለዋል። አክለውም ሙስናና ብልሹ አሰራሮችን ቀድሞ ለመከላከል የህብረተሰቡ ንቁ ተሳትፎ ወሳኝ መሆኑን አስታውሰውም በሆሳና ከተማ በ2016 ዓ.ም ባለፉት ወራት ብቻ በአጠቃላይ 19,117.7 ብር የመንግስትና የህዝብ ሀብት በቅድመ መከላከልና ከኦዲት ግኝት ማዳን መቻሉን ገልጸዋል። በመጨረሻም በሊቻምባ፣ በአራዳ፣ ሴችዱናና በሄጦ ቀበሌያት የአገልግሎት ጊዜው ያበቃ የኢንተርፕራይዞች የዋርካደን ማህበር ፀሐይ ግባትና ወንድማማቾች ማህበር 1037 ካሬ ሜትር ወደ መሬት ባንክ እንዲገባ ማድረግ ተችሏል ሲሉም ተናግረዋል። የአንቲኮራፕሽን ኦፊስ ሰዎችን ማሳሰር ላክቲቪ ኢፈርት ሲስተም አቅም ከሌለ ዘመገሱ ከቻ ሰውም ሳይታሰብ ምንም ሳይቀር ለመከላከል መሰለ የጸረ ሙስና 80% ወር ፕሮቴክሽን ነው። ይሄ መመሪያ ያስቀመጠ ነው እንጂ እኔ አለ ጉዳዩ ከመፈጸሙ ጊዜ እኔ በፈጸሙ ልጆች አንድ ሰው ላጠፋ ያለ አሁኑ ሰው ይቀጣል። ፕሪዥን ወይም እስር መስቦባር ከታያችሁ ስጋት ነው። እስር ውስጥ ከመግባት በፊት መከላከል ላይ መስራት አለብን። አቅም ካለ መጋፈጥ መጀመሪያ ያለ እንደኔ ቅድም አሁን አበባ ወይም እኔ ካልተያ መጀመሪያ የመድረኩ ተሳታፊዎች በሰጡት አስተያየት ሙስናና ብልሹ አሰራሮችን ለመከላከል በጸረ ሙስና ጥምረት እየተከናወኑ ያሉ ተግባራት የሚበረታቱ መሆናቸውን በመግለጽ የሚደረገውን ጥረት ውጤታማ ለማድረግ ከራስ ጀምሮ ሙስናን ለመከላከል ትኩረት ተሰጥቶ ሊሰራ እንደሚገባ ተናግረዋል። በበዓሉ የተገኙ የከተማና የሁሉም ቀበሌያት አመራር አካላትና የከተማው አስተዳደር ሴክተር መስሪያ ቤቶች ባለሙያዎች ተሳታፊ ሆነዋል ሲል የሆሳና ከተማ ኮሚኒኬሽን ዘግቧል።